ሰላም ጤና ይስጥልኝ። እኔ ዳግማዊ ተጂ ነኝ። ባለፈው ትምህርታችን ክሮማቲክ ስኬል ቲዮሪን አይተን ነበር። አሁን ደግሞ በተነጋገርነው መሰረት በየስትሪንጉ በኢ ስትሪንግ በወፍራሙ በላይ በኤ ስትሪንግ እና በዲ ስትሪንግ የሚነሱ እና በጂ ስትሪንግ የሚነሱ አንዳንድ ኦክታቭ ክሮማቲክ ስኬል እንዴት ይሰራል የሚለውንና ሁለት ኦክታቭ ከኢ ስትሪንግ ተነስቶ አሴንዲንግ እስከ ታችኛዋ ሰቀጭኗ ኢ ስትሪንግ የሚሄድ ከኢ ስትሪንግ ተነስቶ ዲሴንዲንግ እስከ ኢ ስትሪንግ እስከ ወፍራሙ የሚመለስ ክሮማቲክ ስኬል ዛሬ ያሳያችኋለሁ። ኦኬ፣ አሁን ከሲ እንነሳለን። አንድ ኦክታቭ ከኤ ስትሪንግ ከሲ የሚነሳ ከዲ ስትሪንግ ከሲ የሚነሳ ከጂ ስትሪንግ ከሲ የሚነሳ እንደ ኤክሰርሳይዝ ከኤ ስትሪንግ ትነሱና ለምሳሌ ፈጠን አድርጌ ተጫውቼ አሳያችሁ። ጠጋ ብላችሁ ከኤ ሻርፕ ደግሞ ትጀምራላችሁ።
ረጋ ብላችሁ ከቢት ጀምራላችሁ፣ ከዲ ከሲ እያላችሁ እስከሚችለው ድረስ እየተጠጋችሁ ኤክሰርሳይዝ ማድረግ ትችላላችሁ። ይሄ ለፊንገር ኤክሰርሳይዝም ቆንጆ ነው። Thank you for watching. Like, share, subscribe, madrak, aizanegam.